السلام عليكم ورحمة الله وبركاته. ودمنا يتكبرات شيء برنامج شن تكتاتايوت إنه زواتر أهر بزي ساعتي مثلاً في ناتشو سيت النتي تسيو برنامج شنو. بلفو سامن تسالة لقصو أنستا نبر زاري كموت جاي تيازا كلقصو جابا عندي ميتك أصلا إن توتشن لا أه توتشن أسفل لاجي هنا أنجب جابير إسا قد إذا نلاش متنا إسكفت أمير درس أبراتشون قيو. تملسنا هولاتشن من دمناك أو موت ميبالو نجار بيتاتشن ماتشن دميان كوكو أنوغم لجوتشن كبالا بيتي غارا أبرياسا ديجيت لك درجة در سالو سنن بساكن دموت ماتو لجوتشن يتم ليادر كبني چلال باونتي هيت لك إهونا حازن مرارا إهونا حازن سيكاست بن ليتنا يوم الناس تناقدو دازيهم الله سبحانه وتعالى بزيه تلك إهونا حازن لاي من قديتا أدركو بنيان لجوتشن اسمن انديتا أدركيه مردو من ناقر اتشلال ليه ميلون يمنا يهونا ومسوميا መቸም እንደምናቀው አላህ Subhanahu Wa Ta'ala እንደዚህ ሲያደርግብን አንድ ሴት ባሏ በሚሞትባት ሰዓት የተወሰነ ወራቶችን እቤት መቀመጥ አለባት ይባላልና ዒዳ ማለት ምን ማለት ነው ለምን ሳስፈልገ ይሄንን ብታብራሪልን بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم መጀመሪያ ዒዳ ምንድነው ከሚለው በፊት አንድ ግልጽ ማድረግ መፈልጋቸው ነጥቦች አሉ رسول الله صلى الله عليه وسلم أعظم الناس حقا على المرأة زوجها وأعظم الناس حقا على الرجل أمه بلو الرسول عليه الصلاة والسلام ما لهنا سيت لجلي تلك حق اللبات يمانا يا قباتك هنا يا بالو بلو الرسول عليه الصلاة والسلام عندهم واندلج تلك حق اللبات يناتنا بلو عندهم يا لا قباتك هنا شدموا تلك حق يماني نور بات يناتها ما لهنا ستا قباقن تلك حق يمين نور يمانا يا بالنا وما لهنا الله سبحانه وتعالى له اللهم يقبون بوتا ستوتال سيت لجنم بأناتنات يا لا قدرقوتال واندلجم ببالنات يا لا قدرقوتال ما لهنا لذي عندي سيت ባሏ ሲሞትባት ባል መሞት ማለት ቀላል ነገር አይደለም ማለት ሁሉም ባል አንድ አይነት አይደለም አንዳንዱ ባል ከናትና ከአባትም የበለጠ ለሚስቱ እንትን በቃ ሚንሰፈሰፍላት አለ በቃ አው አዛኝ ይሆንላት ካለችበት ጭለማ ህይወት በቃ ወደ ደህና ህይወት የሚያመጣት በጣም ሁሉም ነገር ይሆንላት ባል አለ አንዳንድ ባል ደግሞ በዚህ ተቃራኒ ደግሞ በቃ ምን ነው ለምን አገባሁኝ እስከምትል ድረስ ሚያሰቃያት ማለት ግን ጀነራሊ ባል መሞት ማለት በጣም ከባድ ነገር ነው አሁን አንድ ሰው ስታገቢ በቃ የኔ ግማሽ ብለሽ ነው የምታገቢውና ያኛውን ሰው የማጣት ማለት በቃ የቤትሽ መሰሶ እንደተደረመሰ እንደፈረሰ ነው ጥሩ ሰው እንኳን ባይሆን በመሞቱ ባንቺ የሚጎልብሽ ነገር አለ ተጽኖ አለው በጣም ከባድ ነው ለምሳሌ አሁን እኔ በቅርብ ጊዜ በጣም በማቃት ሴት ያየሁት ነገር አለ ይሄኛው እኔ ራሱ በጣም እስከሚገርመኝ ድረስ እኔ እሷን ካወኩኝ ጊዜ ጀምሮ ባሏ በጣም እንደሚያስቸግራት ነው ማቀው ማስቸገር ስልሽ በሁሉም ረገድ ማለት ነው በሴትም ብቲ በመዓመላውም ብቲ በብርም ብቲ ልጆቿን ሁሉ እየለፋች ስልሽ ሀብታም አይደለችም በቃ ሶቤት ይሄደች ምን ይያለች በጣም ለፍታ ነው መስራ የነበረው ማለት ነው ልጆቿን ሁሉ ሷናት ያሳደገችው አሁን ልጆቹ ያገባም አለ እና ልጆቹ ራሱ በቃ አባታቸውን ሳይሆን ለናታቸው ነው እንት የሚሉት የነበረው ማለት ነው ለምን አው እሱም በቃ አስቸግራቸዋል በጣምና ሶቤት እየሰራች ሶቤት ጻት ምናምን እየሰራች እኔ ሰው ስልክ ያዘን የስልካ ሊያስኩም ስልክ መገዛበትን ብራምጭ እስከሚላ ድረስ ማለት ነው ይሄን ያክል አው ከሷ እንትን ነውና ግን ያው አንዳንድ ሰው ማሻአላህ ትግስቱ አለው ታግሳ ምን ብላ ልጇንም ድራ የመጀመሪያ ልጇን ከዛ በኋላ ያአላህ ነገር ሲሆን ባሏ ይሞታል ማለት ነው ይገርምሻል አሁን ብዙ ሰው ምን ብሎ ነው የሚያስበው በቃ ከሱ ሰው የተገላገለች አሁን በቃ ረፍት ያለው ህይወት ትኖራለች ነው አይደለ ግን እንደሷን ነበር ህይወቷ ባንዴ ነው ተገለበጠው ምንድነው ስራውን አጣች ባሏ ስለሞተ መቀጠል አልቻለችም ለምን ባሏ ቤት ሆኖ ሚሸፍንላት ነገሮች ነበሩ አሁን እሷን ቢያስተገረው የሆነ ምንድነው በቃ በመኖሩ ብቻ እሷ የምትጠቀመው ነገሮች ነበሩ በብርም በምንም በሞራልም ባይረዳት እንኳን እና እሱ በመሞቱ የስራው ሁኔታ
ልጆቿን ብቻቸውን ጥላ መሄድ የምችልበት አልነበረም። ግዴታ ቤት ሰው ያስፈልጋል። ሌላ ጊዜ ልጆቹ የሚያይ ማን ነበረ? እሱ ነበረ ማለት ነው። ስራዋን አጣች። ከዛ በኋላ ልጇ ራሱ በቃ ሁሌ ፌንት ነው የምትሆነው። በቃ አባቴ አሁን በስልክ አነጋግሮኝ እንዴት ሞተ ትሉኛላችሁ እያለች ማለት ነው። ህይወታችሁ በአንዴ ነው ምስቅልቅል የወጣው። እና ልል የፈለግኩት ባል መሞት ሚስት መሞት ማለት ቀላል ነገር አይደለም። እና አላሁም ስብሓነሁ ወተዓላ የእኔ ግማሽ ምትዩ ሲሞትብሽ ያኛውን ሀዘኑን ምኑን አንቺን በቃ እንድትቀበዩ የእሱም ሀቅ ስላለብሽ ማለት ነው። ምንን ግዴታ አድርጎብናል? በሴቶች ላይ ዒዳ የሚባለውን ነገር ግዴታ አድርጎብናል። ማለትም ለተወሰኑ ወራት ቤት መቀመጥ የሚለውን ነገር አላህ ስብሓነሁ ወተዓላ ግዴታ አድርጎብናል። ሌላ ደግሞ ማለት የምፈልገው አንዳንድ ሰዎች ይሄ ዒዳ የሚለውን ነገር ትንሽ ሊከብዳቸው ይችላል፣ ለምን እንቀመጣለን የሚለውን ነገር ማለት ነው። ይሄኛው ከባል ጋር እንኳን ሳናይዘው እንደ ዒባዳ እንየው፣ እንደ ሶላት ማለት ነው። ለምን ይሄ አጅር የሚገኝበት ነገር ነው፣ ዒባዳ ነው። አዎ። እና ሁሌኛ ደግሞ እንደ ሙስሊሞች እቺ ዱንያ የምታታልናት አደለ፣ ብዙ ነገር የሚያሸንፈች ነገር አለ። ግን ሁሌ ሙስሊም ከመሆናችን አንጻር ዋና አላማችንና ግባችን ምንድነው? የአላህን ምንድነው ሪዳ ማግኘት ውዴታ ማግኘት ነው። እና ይሄኛውን ነገር ሁሌ ብናስቀድም ለምን ከሚለው የበለጠ አላህ ያዘዘኝ ነው ኸይር ብሎ የሚለውን ነገር ውስጣችን ቶሎ ይሄኛውን ነገር ብንቀበለው ብዙ ነገር ይቀለናል ማለት ነው። ለምሳሌ አሁን አንድ ታሪክ መጥቀስ እፈልጋለሁ ከዚህ ጋር ያይዤ። ሁለት አሳ አጥማጆች ነበሩ። አንዱ ሙስሊም ነው፣ አንዱ ካፊር ነው። እና ሙስሊሙ አሳ ሲያጠምድ ማለት ነው ይሞክራል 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 ለል ቀኑ ሙሉ ማለት ነው ይመሽበታል እየሞከረ እና መጨረሻ ላይ አንድ ያገኛት ራሱ አምልጣ ትገባለች ውሃ ውስጥ ማለት ነው። ከባድ ነው አሳ ማጥመድ ማለት ስራው በጣም ከባድ ነው፣ ቀላል ነገር አይደለም። ካፊሩ ግን በአንዴ መረቡን ባህር ውስጥ እንደጣለ መረቡ እንዳለ አሳ ይሞላለትና ወደ ቤቱ ይዞ ይመለሳል። እና ይሄንን ያየ መላኢካ አላህን ሱብሓነሁ ወተዓላ ሕክማውን ለማወቅ ጠየቀ። ያ ረቢ ይሄ በአንተ አምኖ ለአንተ እየሰገደ ለአንተ እየጾመ ምንም ነገር አላገኘም፣ ያኛውስ በአንተ እየካደ በአንተ እየከፈረ ግን ደስተኛው ሆኖ የሚፈልገውን ነገር አግኝቶ ወደ ቤቱ ገባ፣ እንዴት ነው ብሎ ለአላህ ሱብሓነሁ ወተዓላ ጥያቄ ሲጠይቅ አላህ ምን አሳወቀው? ይሄኛው ሙስሊም የሚጠብቀውን ጀነት ላይ ያለውን ጸጋን አሳወቀው፣ አሳየው። አዎ መጨረሻው ማለት ነው። ያኛውን ካፊር ደግሞ የሚገባበት የሚቃጠልበትን ቦታ አሳየው። ከዛ በኋላ ለባሪያዬ ይህን ሁሉ ኒዕማ እየሰጠሁት ዛሬ አሳ ቢያጣ ምን ይጎደዋል? ለዛኛው ለካፊሩ ደግሞ ይሄ ሁሉ ጥቅጣት እየጠበቀው ይሄን ሁሉ አሳ ማግኘቱ ምን ያድነዋል? ምን ይጠቅመዋል? እና እኛም እስከ ምን ስንታዘዝ መጨረሻ ምን ይሆናል፣ ምን አገኝበታለሁ የሚለውን ነገር ነው ማየት ያለብን እንጂ አንዲት ሴት ልጅ ለተወሰነ ወራት የአላህን ውዴታ ለማግኘት ብላ ቤት ብትቀመጥ ምንድን ነው የምትጎዳ? አትጎዳም። ስለዚህ ይሄኛውን ነገር በደስታ ሪዳ አድርገን መቀበል ያለብን ነገር ነው ማለት ነው። ይሄኛውን ያመጣሁት ወደ ዒዳ ስንመለስ፣ ዒዳ ማለት ምን ማለት ነው? አንድ ሴት ልጅ ባሏ በሚሞትባት ሰዓት ማለት ነው ለተወሰኑ ወራት ሳታገባ እንዲሁም ሌ የምትከለከለው የተወሰኑ ነገሮች አሉ። እሱን እንሻላህ እንጠቅሰዋለን። እነዚህን ነገር ከነዚህ ነገር ተቆጥባ ማለት ነው ያው ለባሏ የምታዝንበት ጊዜ ነው። እንዲሁም አረገዘች ወይንም አላረገዘችም የምታይበት ያው ልጅ ይዛለች አልያዘች የሚለውን ነገር ለመለየት ያው ቤት የምትቀመጥበት ጊዜ ነው። ዒዳ ማለት ይሄኛው ነው። ግን በአሁን ሰዓት ማለት ነው በአሁን ጊዜ ባልትራሳውንድ ወይም ሽንትና ደም ምርመራ አድርገው ማርገዝና አለመርገዟን ማወቅ ትችላለች። እና ለዒዳ መቀመጧ ግዳጅ ነው። አዎ ምንድን ነው ዲናችን ማለት ነው ሲወርድ እስከ የውመል ቂያማ ድረስ ነው። እና አንዳንድ አህካሞች የፈለገው ቴክኖሎጂ ቢራቀቅም ምን አይሆንም አይሸርም። ምን ብለናል? ዒዳ የሚለው ነገር የማርገዟን ብቻ ሳይሆን ምን ነገር እየውም ራሱ ምንድን ነው እንደ ሰላት እንደ ጾም ዒባዳ ነው። እና እንደ ዒባዳም መማረግ አለባት ይሄኛው ነገርን ተግባር ላይ ማዋል አለባት ማለት ነው። ማርገዝና ለማርገዟ ማወቁ አንድ የታዘዘበት ምክንያት ቢሆንም ይሄ ራሱ እንዴት ነው እንደ ዒባዳ ነው ኸላስ። እና ብታቅም ባታቅም ምን ታረጋለች ማለት ነው ዒዳ ትቆጥራለች፣ ቤት መቀመጥ አለባት ማለት ነው። ስብሃናላህ። እንግዲህ የወንድ ሀቅ የባል ሀቅ በጣም ከባድ ነው ማለት ነው። እዚህ ላይ ያው ስለ ዒዳ ማንሳታችን ካልቀረ አንድ ሴት ዒዳ የሚለው ቃሉ አንድ ሴት የሞተባት ባሏ ከሞተባት የምትቀመጠው
ጊዜ ነው የሚፈልግበት ወይስ አይዳ የሚለውንም ለሌላ ነገር እንፈልገዋለን? አይዳ ስንል ዋና የሚፈልግበት አግብታ ለፈታችም የምትቆጥረው ቀናት አላት፣ ቤት ተቀምጣ ማለት ነው። እንዲሁም የሞተባትም የምትቆጥረው ቀናት አለ። አንዳንድ አህካሞች ላይ ቢለያዩም ማለት ነው ለሁለቱም ይፈለግበታል። ዒዳ ሲባል ማለት ነው ዒዳ የምንለው ያው አንድ ሴት ልጅ ቁጭ ብላ ቤቷ ማለት ነው አረገዘች ወይ አላረገዘችም የሚለውን ማለት ነው የምትከታተልበት ነው። እንዲሁም ዒባዳ እንደ ዒባዳ ቤቷ የምትቀመጥበት ውስን የሆነ ጊዜ ነው። ስለዚህ ለሁለቱም ይፈለግበታል ነው። ለሞተባት ብቻ ሳይሆን ለተፈታችም ዒዳ ትቆጥራለች። እና ይሄኛው ዒዳ ለምን አስፈለገ ሲባል ያው አሁንም ደጋግሜ ጠቅሼዋለሁ አረገዘች አላረገዘችም የሚለው ነው። እና ምንድን ነው ጥቅሙ ማርገዛና አለማርገዛው በዚህ ጊዜ ለምን ማወቅ ተፈለገ ቢባል፣ በሂደት የሚታወቅ ነገር ነው። ለምን አሁን መታወቅ ተፈለገ ከተባለ ምን መሰለሽ፣ አሁን ልክ እንደፈታች ወይም ልክ ባሏ እንደሞተ ብታገባ እና ከዛ በኋላ እርጉዝ ናት ቢባል ይሄኛው የማን ልጅ ነው? ገባሽ? ስንት ሰው ይጎዳል እዚህ ጋር። የሚወለደው ልጅ አባቱ ማን እንደሆነ በትክክል አያውቅም ማለት ነው። ያኛውም ልጄ ነው አይደለም፣ ሁለተኛ ያገባትም ልጄ ነው አይደለም ብሎ ጥርጣሬ ውስጥ ይገባ። ስለዚህ እንደዛ አይነት ውዝግብ ውስጥ እንዳይገቡ፣ እንዲሁም ነሰብ እንዳይቀላቀል፣ ዘር እንዳይቀላቀል፣ ለምን ዲናችን ላይ በጣም መጠበቅ ካለብን ነገሮች ውስጥ አንዱ ምንድን ነው? የነሰብን ጉዳይ ነው፣ የዘርን ነገር ነው አይደለ? እና ይሄ ልጅ የማን ነው ወይንም ያገባት ሰውዬ ራሱ እንዳይጠራጠራት ልጁን እያሳደገው አስበሽዋል። ሲያየው ያኛውን የሚመስል ከሆነ ሲፈልግ እንደ ልጁ ትሪት አያደርገውም። አሁንም ልጄ ነው ይላል። የሆነ በቃ ህይወታቸው ራሱ ምስቅልቅል ይሆናል ማለት ነው። ከባድ ነው። ስለዚህ ይሄ ነገር እንዳይከሰት ከፈታች በኋላ ወይ ባሏ ከሞታ በኋላ ያኛው ነገር በትክክል ለሰው ሁሉ ግልጽ በሆነ ሁኔታ ማለት ነው፣ ለምን አላገባችምን ይታያል ማለት ነው። ከዛ በኋላ የሚያገባት ሰውም ጥርጣሬ ላይ አይወድቅም። የሚወለደው ልጅም አባቴ ማን ነው የሚለውን ውዝግብ ውስጥ አይገባም ማለት ነው። አንዳንድ ጊዜ ስታስበው እስልምና የእስልምና ልቅና ሁሉም ነገር ሕክማ እንዳለው ስታቂ በጣም ይገርማል። እና አንዲት ሴት ባሏ ከሞተባት ሀታ ግንኙነት እንኳ ሳያደርጉ ባሏ ቢሞት ለሀዘን ቤት መቀመጥ ግዴታ አለባት ነው የሚባለው። እና ይህ ሁክም ለተፈታችም ሴት ነው ወይ? እንደዚሁም ባል ለሞተባት ሴት እና ለተፈታች ሴት አይዳው አቆጣጠሩ አንድ ነው ወይስ ይለያያል? ሌላ ምን አለ? አንድ ሴት ኒካህ ብቻ አድርጋ ባሏ ከሞተባት አይዳ ትቆጥራለች ወይስ አትቆጥረው? ጥሩ ጥያቄ ነው። ለምን ያወዛግባል? እውነትሽን ነው። ለምን ኒካህ ብቻ ኖሮ ግንኙነት ከሌለ ያው በእርግጠኛነት አላረገዘችም ማለት ነው። እና አይዳ ያስፈልጋታል ወይ ማለትም ይሄ ለሀዘን መቀመጥ ያስፈልጋታል የሚለው ጥያቄ አው ዑለማዎች መቀመጥ አለባት ብለዋሉ። ለምን የፈለገው ቢሆንም ምን ስለነበረ ባሏ ስለነበረ ያው መቀመጥ አለባት ማለት ነው። ሱብሃንአላህ። ውድና የተከበራችሁ የፕሮግራማችን ተከታታዮች እየተከታተላችሁት ያላችሁት ዒዳና እሱን ተከትሎ የሚመጡ ነገራቶችን ነው። አሁንም አልጨረስንም። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁን። ተመልሰናል። የተከበራችሁ ተከታታዮቻችን ከአፍታ ቆይታ በፊት ስለ ዒዳ አንስተን እየተወያየ እንገኛለን። አሁንም በዛው እንቀጥላለን። ኡሙ ሱመያ፣ መጀመሪያ ስለ ዒዳ አንስተሽ ነበር። አንድ ሴት ባሏ የሞተባት ዒዳ መቁጠር አለባት ብለሻል እና ስንት ቀን ነው መቁጠር ያለባት? አዎ፣ ባሏ የሞተባት በጨረቃ አቆጣጠር፣ ይሄ በፈረንጆች ወይንም በሀበሽኛ አቆጣጠር ሳይሆን በጨረቃ አቆጣጠር 4 ወር ከ10 ቀን መቁጠር አለባት። ይሄ ብቻ ነው ማለት ነው? 4 ቀን ምንድን ነው ያረገዘች ከሆነ እርጉዝ ከሆነች ግን ልጇን እስከምትወልድ ድረስ ነው። ለምሳሌ አሁን ባሏ የሞተው በስድስተኛ ወር ላይ ካለች እና እሷ የምትወልደው 9ኛ ወር ላይ ከወለደች ዒዳዋ ስንት ቀን ሆኖላታል ማለት ነው? 3 ወር ሆኖላታል ማለት ነው። ወይንም 1 ቀን በቀራት 1 ሳምንት በቀራት ባሏ የሞተ ከሆነ ደግሞ ያው ከወለደች በኋላ ያው ዒዳዋ ያልቃል ማለት ነው። በዚህ ያልቅላታል። እና እሺ፣ እንደዛ ከሆነ መቼ ነው መቁጠር ያለባት? ከሞተባት ባሏ መቼ ነው የምትቆጥረው? አዎ፣ ጥሩ ጥያቄ ነው። መቼ ነው የምትቆጥረው የሚለው በሞተበት ቀን ነው እንጂ በተቀበረበት ቀን አይደለም የሚቆጠረው። አሁን አንዳንድ ሴቶች ባላቸውን ቀብረው ምን ብለው ከዛ በኋላ ነው መቁጠር የሚጀምሩት። ይሄ ስህተት ነው። ለምሳሌ
ለህክምና ውጭ ሀገር ይሄድና እስከሚመጣ ድረስ ወዲያው ነው አይመጣም አይደለ ፕሮሰስ አለውና አንድ አንዴ ሳምንትም ከዛ በላይም ሊቆይ ይችላል اللهم بهنا بروسس سائل كلا تزامر مرة هون عندنا دين تن بروسسون يعرض مثل زي اللي تحكيم بتوشنا لما السالة هون في جوست أوراق أو يتوت الرأس وبيمة أعمالتنا ما تشينو متجمرة كم هو تبت كأنه نجي كتك أكبر تبت كأنه يدل أي دوام متك أدرى أعمالتنا كم هو تبت عونا أزي قبل تام متن كأرلا بنيا بعربينيا وراس متك أدرى نجي أهون يا عربينيا ور سنتنو وين مهزت أني هونال وينم سلاسة هنا المالتنو لذي إيه نيون حيزات أي ماشي هنا سلاسة ماشي هنا يالو مكة تاتل اللبات كانوا بتذكر لما مقدر مالتنو أراتو راس كاسر كان اسكم هو لما أراتو ور كاسر كان ساي مولاد بقى ور مولا هم بلا أنت أنت عداون داتا قارتو مالتنو بتذكر مكة تاتل اللبات يا رب نيور عند الذكر شلسة عند تفتت سيتس عندتنو قدروا عندنو هنا ويسير لعيال أو إلى تفتاش سيت سيهون يلا يل أهونم يتفتاش سيت بسوستن كفلات شولن يتفتاش سيت كنتنا تلا يلج بالو كما تبات يلا يل سوستن لاتشو نوان ناتشو حيد يمتاي كذا بو هالا دمو من دنو أرغوزي هون سيت سوستن يا دمو حيد يمتاي دم سالي هون تلق سيتي يوكو هون حيد يمتاي بات انمي كو هون النزي حكما تشو يلا يل جن بات تقالي هاي دم التاي سيد كوهنا تشمالت نو عيد دامي هنا سوس تطهر النو متقدر سوس تطهر مالت طهر من الله ياو يا ورا بابا اللي لبت جزين طهر النو علن دم يمي فسبت جزين دو يا هاي دجزين النو علن ويا ورا بابا جزين النو علن نعم يا بلدة لتمال كوتش تاجن جلس عندي هم مالت نو عند سيد ورا بابا متاي مالت نو بالوا ما تشينو يفتات ميلو نجار يتاجر مجمع يلا مقدر سوستو طهرو نبلنا على دلة هون علماء وش من يلالو تنشلم صافي ما تشم طاح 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 يلالو من دلنا طاء طاء مالت طهرنا كذا هلا حيد طهر حيد طهر حيد طهر من دلنا بلنا الحيد ما تايبت كزي ما دلنا عم بالوا ما تشينو يفتات بالوا يفتات هي طهر لايكمنا طهر لاي هونو كساقا جنينيات بيفصمون بيفصمون مالتنا أهون بالوا يفتت طهر لايك هونا كمن تقدر علاج كذي طهر الجمر علاج كذابو هلا لك طهر علكو هاي دسمة عند جرسات مالتنا عند كذا هلا هونم هاي دو علكو هلا تنيا طهر سمة وده هلا تنيا وجبت علاج مالتنا كذا هلا إيه طهر علكو هاي دسمة اسكون سنت قدرش مالتنا አንድ ሁለት አምን ቀራት አንድ ጦህር ብቻ ቀራት ማለት ነው ይሄ ሃይድ ሲያልቅና ይሄኛው ጦህር ስትገባ ማለት ነው ልክ እንደገባች አይደለም ሶስት ሞላሁኝ የምትለው ምኑ ሲመጣ ነው የምጨርሰው ጦህሩ ሲያልቅ መቼ ነው ጦህሩ የሚያልቀው ሃይድ ሲመጣ ማለት ነው ይሄ ማለት እቺኛው መጨረስ የለባት ሃይዷን መጨረስ የለባት መጀመሩን ብቻ ነው የምትጠብቀው ማለት ነው አዎ አዎ እሺ አሁንም ልድገመው ለተመልካቾቻችን አሁን ያ ሶስት አይነት አሉ ብለናል አይደለ አሁን ስለማን ነው ያወራን ያለ ነው ሃይድ ምታይ ሴት ና ባሏ ሲፈታት መቼ ነው ፈታት ጦህር ላይ ያለች ነው ብለናል ለዚህ እንዴት ነው የምትቆጥረው ይሄኛው ጦህሩን ከዚህ ከፈታባት ጦህር ትጀምራለች ከዛ በኋላ ለክ አንደኛው ሃይድ ሲመጣ አንድ ጨረሰች ማለት ነው አንድ ጦህር ጨርሳለች አሁንም ይሄ መጀመሪያ ሃይድ አልቆ ሁለት ወደ ሁለተኛው ትመጣለች ማለት ነው መቁጠር ትጀምራለች ከዛ በኋላ ለክ ሁለተኛው ሃይድ ሲመጣ ሁለት ጦህሮችን ጨርሳለች ማለት ነው ማን ይቀራታል ሶስተኛው ሶስተኛውስ መቼ ነው ሶስት ብላ ሞላልኝ የምትለው ሶስተኛው ሃይድ ሲመጣ ኦሃራን ጨርሳ አዎ ሶስተኛ ስለዚህ ይሄኛውን መያዝ አለባት እንዳትምታታ የሆነ መጀመሪያ ላይ እሺ አያምታታትም ሁለተኛ ላይ ግን ሊያምታታ ስለምችል እንት ማለት አለባት ሁለተኛ ላይ ነኝ አዎ ሶስተኛ ያው ያለችበት ህይወት የሚያጫናንቃትም ከሆነ ይሄኛው ነገር ልትራሳ ስለምችል ቀኑን መያዝ አለባት ማለት ነው እሺ አሁን ይሄ ካልን ማለት ነው ባሏ የፈታት ሃይድ ላይ ያለች ከሆነስ ሃይድ ላይ ያለች ከሆነ እቺ ወር አትቆጠርም
እቺ ግዜ አትቆጠር ለዛም ነው ኃይላ ያለችን ሴት መፍታት حرام ይሆነ ለምን ያይዳ ግዜ ይረዝምባታል አየሻ ዲናችን ምን ያክል ለሴት ልጅ ማለትም እንደሚቆረቀር ማለት ነው እኛ ብዙ ሰው እስልምና ሴትን ይበድላታል ምናምን ይላሉ ግን አሁን ዒዳ ተቀመጡ ሲባሉ ራሱ አንዳንድ ሰዎች ቅር ሊላቸው ይችላል ግን ለሁሉም እስልምና حقን ይሰጣዋል ህክማ አለው አዎ እና ይሄ ሃይድ ላይ መፍታት حرام ይሆን ከፈታት ግን ፍቺው ይሆናል ትክክል ነው ግን ፍቺው ይወርቃል ግን حرام አዎ እሱ ኃጢያት አለበት ይሄን ሃይድ ትጨርስና ይሄን ሃይድ ትጨርስና ከመሽ ከዚህ ነው የምትጀምረው አንድ ብላ አንድ ሁለት ሶስት ማለት ነው ይሄን ነው እርጉዝ ከሆነሽ ደግሞ የሷ መቼ ነው የሚሆነው ስትወልድ አንደኛ ወር ላይ ያለች ከፈታት መቼ ነው እንት የሚለው እስከ 9 ወር ድረስ ያው 9 10 እንደምትወልድበት ጊዜ ማለት ነው እንደዚሁም አጭርም ሊሆን ይችላል ማለት ነው አዎ አዎ ለምሳሌ ሁለት ቀን በቀራት ቢፈታት ሁለት ቀን በኋላ ከወለደች እንትኗ ዒዳዋ ያልቃል ማለት ነው ሌላኛው ሶስተኛዋ ናት ሶስተኛው እቺ ማናት ሃይድ የማታይ ሃይድ ማታይ አይሳ ምንላት ወይንም በእንግሊዘኛ ሜኖፖዝ ኤጅ የሚባለው ማለት ነው ደም ማታይ ሃይድ ማታይ ከሆነ እቺኛዋ መቼን እስከ መቼ ነው የምትቆጥረው 3 ወር ነው የምትቆጥረው በጨረቃ አቆጣጠር 3 ወር ትቆጥራለች ያው እዚህ ላይ ምን ትዛ ለመሰለሽ አሁን ይሄ ለተፈታሽ ሴት ነው የጠቀሽልንና አንዳንዶች ምን ይላሉ ባሏ ለሞተባት ሴት እርሚዋ ከገፋ ለዒዳ ለመቀመጥ ችግር የለውም ባትቀመጥ ችግር የለውም ይባላልና ይሄ እንዴት ይታያል አው ቀደም እንዳለው ነው ዒዳ አሁን እቺኛዋ ትልቅ ሴት የሆና ብትፈታም ባሏ ቢሞትባትም ያው ከዚህ በኋላ ስለማታረግዝ መቀመጥ አያስፈልጋትም ሊሉ ይችላሉ ግን ቀደምም ተባብለናል እኮ በአንድ ወር አንድ ሴት ምታረግዝ እንኳን ብትሆን በአንድ ወር ይታወቃል ታረግዝ አረገዘች ወይ አላረገዘችም ሚለው ግን ይሄኛው ዒዳማን እንደ ሶላት እንደ ጾም ራሱ ሴቶች የታዘዙበት ኢባዳ ስለሆነ እድሜ እዚህ ጋር አይገድበውም ለማለት ነው ትልቅ ሰውን ብትሆን ዒዳውን ማረግ አለባት የፍቺም ቢሆን የሞትም ቢሆን መቁጠር አለባት እና ሌላ ያልጠቀስ ነው ከዚህ ጋር የሚያያዙ አህካሞች አሉ ለምሳሌ ባሏ የፈታት ሴት በስንት ነው የፈታት የሚለው ነገር ይታያል መጀመሪያ በሶስት ነው ወይስ በአንድና በሁለት ነው በአንድና በሁለት ከሆነ ረጂዓ እንላታለን መመለስ ለሱ መመለስ ትችላለች ስለዚህ ነፈቃዋን ምግቧን ማለት ነው ቤቱን ራሱ ትቶላት ነው የሚሄደው ከፈታ ቢፈታትም እሷን መመለስ ለሚችል ማለት ነው ቤቱን አንድና በሁለት ከሆነ ማለት ነው አዎ ቤቱን ትቶላት ይሄዳል ከዛ በኋላ እዛ ትኖራለች ይሄ 3 ጥሁራን እስከምትቆጥር ድረስ ማለት ነው ምግብም ይችላታል እንዲሁም ከቤት ግን መውጣት ከፈለገች ማለት ነው ምንድነው የሱን ፍቃድ ትጠይቃለች ለቺን ግዜ ፈቶኝልን እንዴ ልትችላለች ግን ወደ ኒካህ መለስኩሽ ማለት ስለሚችል በዚህን ጊዜ ማለት እንደ አንዳንድ ቦታ ላይ እንደሚስት ትታያለሽ ግን በሶስት የፈታት ከሆነ እቺኛዋ በሱ ምንድነው ግዳጅ የሚሆንበት ቤቱን ትቶላት ይሄዳል አትመለስለትም ካሁን በኋላ ግን እቺን 3 ጥሁራን እስከምትቆጥር ድረስ ቤቱን ትቶላት ይሄዳል ዒዳውን ትቆጥራለሽ ግን ምግብ በሱ ግዳጅ የለበት ለምን ካሁን በኋላ እሷን ስለማይመለስላት ማለት ነው እሷን መመለስ ስለማይችል ምግብ በሱ አይደለም እና ያለ ምክንያት ከቤት አትወጣም ግን አሁን እሱ ስለማይችላት ግዴታ ሰርታ ለራሷ ምግብ መግዛት ካለባት ማምጣት ካለባት ለዛን ጊዜ ትወጣለች ማለት ነው ግን በሌላ መንገድ ነፈቃው የምትችልበት መንገድ ካላት ከቤቷ ምን አታረግም አትወጣም እርጉዝ ከሆነችስ በሶስት ፈታታል እርጉዝ ናት አሁን ልጅ ስላላት ምን ያረጋል ነፈቃውን ይችላል ማለት ነው የሱ ልጅም ስለሆነ ማለት ነው አዎ እና ሴቶች ወንዶችም ሴቶችም እዚህ ጋር በደም ማወቅ አለባቸው አና በጣም ተነቃቅቶ ማወቅ አለባቸው አዎ እና ደግሞ እዚህ ላይ ሚስቱን በሶስት ከፈታት የመመለስ እጣለው እድል አለው ይላሉ ስተት ሆነ ማለት ነው حتى ምን ይላሉ ለቤተሰቦቿ በግዞ ሂዶ ካረደ ሚስቱን መመለስ ይችላል ይላሉና ይሄ የማይሆን ነገር ነው አንዴ ከተፈታች አንዴ ሸርጦችን ካሟላ ካሟላ አምስት ሸርጦች አሉ እሱን ካሟላ እንጂ አትመለስለትም እሱ ማለት ነው ማወቅ አለበት ሁላችንም ማለት ነው እና አሁን እስኪ ከተቀሻቸው አንድ ሴት ከሞተባት በኋላ
ያለባትን ሀቆችን ጠቅሰንሻልና እስኪ በተጨማሪ ያለባትን ሀቅ እስኪ ጥቀሽልን። አዎ ባለቦታ መተባት አሁን እንዳነው እንደተፈታችሁ ሁሉ እቺኛውም ምን አታረግም ከቤት አትወጣ እና ምን ኢህዳድ የሚባል ነገር አለ። ኢህዳድ ማለት እሷ ተጨማሪ ከተፈታችሁ ተጨማሪች የሞተባት ኢህዳድ የሚባል ነገር ይጨመርበታል። ምንድነው የሚጨመርበት? ሽቶ አለመቀባት እንዲሁም ለዝነጣ የሚለበሱ ልብስ። አሁን አንድ ሰው ቤት ሲሆን የሚለብሰው ልብስና ሰርግ ቤት ሲሄድ የሚለብሰው ልብስ አንድ አይነት አይደለምና ለመዘነጥ ተብሎ የሚለበሱ ልብሶች አትለብስም። ይሄ መዘነጥ ስንል ከቀለም ጋር ወይንም ከልብሱ ቀለም ጋር የሚያገናኘው ነገር የለም። ጥቁር ሆኖ ራስ እኮ ለሰርግ የሚለበስ ልብስ አለ፣ ውበት ያለው ሰው አለ። እና ጥቁር ትልበስም አይደለም፣ ቀይ ቢጫ ምናምን አትልበስም አይደለም። ግን የፈለገው ቀለም ይሁን የምትለብሰው ልብስ ለመዘነጥ የሚሆን መሆን የለበትም። እንዲሁም ልብሱ ይሄ ምንድን ነው የተቀዳደደ ወይንም በጣም ርካሽ የሆነ ልብስ ትልበስ አይደለም። ውድ እንኳን ቢሆን ልብሱ ምን አይሁን ነው፣ በቃ ለመዘነጥ የተዘጋጀ እንዳይሆን። ልብሱ የተሰራበት ማቴሪያል ራሱ አሁን ሐር አለ፣ ከታን የሚባል አለ፣ ይሄ ውድ ውድ የሆኑ ማለት ነው። በሱ እንኳን የተሰራ ልብስ መልበስ ትችላለች። ግን ያኛው ምን መሆን የለበትም ሲታይ ለዚና ተብሎ ለዝነጣ ተብሎ የተሰራ መሆን የለበትም። ሌላ ደግሞ ምን ሐራም ይሆንበታል? በቀን በቀን ማታ ሳይሆን በቀን በቀን ወርቅ፣ ብር፣ ይሄ ጌጣጌጦች አሉ አይደለ? እነሱን መልበስ ሐራም ይሆንባታል። ማታ ማታ ግን ምክንያት ካላት፣ ምክንያቱም እንደሆነ እንዳትጠይቅኝ፣ ግን ምክንያት ካላት ማታ ማታ መልበስ ትችላለች። ያለ ምክንያት ግን መልበሱ የተጠላ ነው ይላሉ ዑለማዎች። ግን ቀን አይደርስም። ግን የሚከለከለው ቀን ቀን ላይ ነው ይሄ ሀብሉ ቀለበቱ ይሄ የድቄቱ መልበስ ማለት ነው። እና እዚህ ጋር ሽቶ ስንል ግዴታ ይሄ የሚነፋው ሽቶ ሳይሆን ማንኛው የምትቀባው ራሱ እንትን ሽቶ ካለው። አሁን አንዳንድ ሎሽኖች ሽቶ ይቀላቅሉባቸዋል ሽታ እንዲኖረው ተብሎ። ሽቶ የተቀላቀለበት ሎሽን አይነቶችም ምን ማድረግ አትችልም፣ መጠቀም አትችልም ማለት ነው። ግን ከዚህ ባሻገር ያው ሌሎች ዑለማዎች በኪታባቸው ላይ የሚጠቅሱት ሐራም የሆኑ ነገሮች ሊኖሩ ይችላሉ። ግን ማህበረሰባችን ጋር በጣም ብዙ የተሳሳቱ አመለካከቶች አሉ፣ ሐራም ያልሆኑ ነገር ማለት ነው። ለምሳሌ አሁን እንግዳ ወንድ ቢመጣ ራሱ አታናግርም ይለዋሉ። እሷ አውራን እስከሸፈነች ሐራም ነገር እስካላወሩ፣ እንዲሁም በቤት እሱና እሷ ብቻ ከልዋ ከሌለ ማለት ነው። ከልዋ ካል እሱና እሷ ብቻ ከሆነ ይሄ ሐራም ነው። ለምን ሐራም የሆነው? ኢዳ ላይ ስላለች ሳይሆን ሐራም ከልዋ ስለሆነ ሰው የሚያያቸው ስለሌለ ማለት ነው እንጂ እንግዳ ሲመጣ ማስተናገድ ትችላለች፣ ችግር የለውም። አንዳንዶች ጭራሽ ምን ይላሉ? ወንድ ጋር የምታወራው ከሆነ አፏ እንደዚህ ይዛ ታውራ የሚሉም አሉ። የሆነ በቃ በጣም ልቅ ሆነ እስልምና እስከማሰደብ የሚደርሱ ትክክል ያልሆኑ አመለካከቶች አሉ። አሁን ቫዝሊን ለምሳሌ ቫዝሊን መቀባት ትችላለች፣ እጇን ሰውነቷን ቫዝሊን መቀባት ትችላለች። የሚከለከለው አሁን ወንድ ጋር ምንድን ነው? እሷን ማጨት አይችልም። ስለ ጋብቻ ሰው ጋር ማውራት አይችልም። ላገባሽ ፈልጌ ነበረ የሚለው ማውራት አይችልም። ለምን? እሷን ማግባት የምትፈልግ ከሆነ ኢዳዋን ሳጨርስ በቃ አሁን ሁለት ወር ቀርቷት በቃ ሁለት ሳምንት ነው የቀረኝ፣ ከሁለት ሳምንት በኋላ ልንጋባ እንችላለን ልትለውም ትችላለች። ገባሻ? እንዲሁም ኒካህ ማሰር ይሄን ነው የተከለከለው እንጂ ሌሎች ይሄ በጣም ልቅ የሆኑ አሉ። እነሱ ያው ዲናችን ላይ አልተከለከሉም ማለት ነው። ሀታ አንዳንድ ሰዎች ምን ይላሉ? በመስታወት ፊቷን ማየት የለባትም፣ በረንዳ ላይ እንዳትቆም ይከለክሏታል። እና እዚህ ላይ ምን ማድረግ አለብን? ዲናችንን እና ልምድ የሚባለውን ነገር መለየት አለብን እንዳልሽው። እና ሀታ አንዳንድ ሀገሮች ላይ ባሏ ከሞተባት እሷን ከነ ህይወቷ ይቀብሯታል። ስብሃናላህ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ አንድ እናታችን ስለ ኢዳ በመስመር ስልካችን ተሞክሯቸውን ሊያካፍሉ ወደዋል። አብራችሁን ቆዩ። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው ጊዜያችሁን ጠብቃችሁ አክብራችሁን ስለተገኛችሁ በሴትነት ባልደረቦች ሁሉ እናመሰግናለን። እኔም እናንተንም አመሰግናለሁ አክብራችሁ ስለጠራችሁ ስለጋበዛችሁኝ ወደ እንትናችሁ። እሺ፣ እና ምን ነበረ ጥያቄያችን ዛሬ? ያው ብዙ ጊዜ ሴቶች ባላቸው ሞቶ ሀዘን ላይ ሲሆኑ ዲኑንና ባህሉን የመቀላቀል ነገር አለና
እርሶ ያው ባለቤቶ አላህ ረህመት ያርግላቸው ዒዳ ላይ ይያሉ ያጋጠማችሁ ገጠመኞች አሉ? እንግዳ ሲመጣ የታዘባችሁ ነገር አለ ወይ? ይሄንን ትንሽ በከፊሉ ብታጫውቱን። ትምህርትም ወስደናል። ከዚህ በፊትም ቆይቷል። ትምህርትም ስለወሰደም ብዙም አላስቸገረንም። ኖርማል ነገር ነው። ምንም ይሄን ያህል የሚያስቸግር የለም። ግን በእኛ ማህበረሰብ ውስጥ ማለትም በጣም በእንትኑ ይወስዱታል። በባህሉ ከዲኑ ውጭ የሆነውን ነገር ከዲኑ ላይ የሌለውን ነገር ጠበቅ ያደረጉታል። ቅባት አይቀቡም። ጸጉራቸውን ጭንቅላታቸውን ወዲያው ባላቸው በመውሰድበት እስከ 4 ወር 10 ቀን ምንም ነገር ቅባትም ሆነ እጃቸውም ለምንም ምንም ነገር አይጠቀሙም። እነሱ በዛ አይነት ነገር የተነሳ በጣም የራስ ምታት፣ የጆሮ መት፣ የራስ ምታት ከለቅሶ በኋላ ብዙዎቹ በሽተኛ ይሆናሉ። ይህ ደግሞ በዲኑ ሳይሆን በባህሉ እንደ ባህል አድርገው ዲን አድርገው ስለሚያወሩላቸው ነው። ከዚህ በፊት እና አንድ እንዲያውም እንደ ምሳሌ ልጠቅስ የምፈልገው አንድ የሆነች ዘመዴ ባሏ ይሞታል። በምሞትበት ጊዜ ምን ትጠይቀኛለች፣ የሆነ እንዴት ነው ሁኔታው ምናምን፣ ከዚህ በፊት አንዳንድ ነገር ስለሰማች። እኔ ደግሞ በራሴ ሳይሆን ሼኮቹን ጠየቅኩኝ። እኛ አረጋግጬ ሁሉንም እነግራታለሁ። ከዛ ትንሽም መቀበልም ላለመቀበልም ፈለገች። በኋላ በሌላም በኩል አረጋግጣ ይሄንን ካደረገች በኋላ በኋላ ለቅሶውም አልቆ 4 ወር ከአስር ቀኑም ካለፈ በኋላ ቆይቶ ስንገናኝ ወይ ገርማል አለች። እንደዚህ አክብደውት የሚያዩትን ዲኑን ያላከበደብንን ያህል እንደዛ አክብደውብናል። ስለዚህ እኔ እንዲህ አይመስለኝም ነበር፣ በጤና እንኳን እወጣለሁ ብዬ አላሰብኩም ነበረ። እና በአንቺ በነገርሽኝና በሌሎቹም በኩል በሰማሁት ሁኔታ ሂጅ ምንም ጤናዬም ሆነ ምንም ሳልታወቅ ኖርማል ነገር እንደ ሰው እንደሚኖር ነው እንትን ያልኩት። እና በጣም በጣም አመሰግናለሁ ብላ ነገር። በጣም ደስ ይላል። ሌላው ደግሞ ምንድን ነው ጭራሽ እንዲያውም በሽታ እንደ በሽ መሸከም ነገር ከባድ ነገር አድርገው ነው እንዲያውም ጭራሽ በጤና ተሸከሚው ይላሉ ሲናገሩ ራሱ በጤና ተሸከሚው ይሄንን ነገር በጣም ከባድ ነገር ሸክም ይመስላቸዋል። ሌላ ደግሞ አንድ ስልሽ የፈለኩት ነገር አለ። ከክፍለ ሀገር የመቻ እኔ ለቅሶ ላይ ያለሁኝ አብረን ከኔ ጋር ታድራለች። ምን ትላለ ባዝ ምንም በጊዜውም የትት ብርድ ምናምን ሲሆን እንግዲህ ለእንትንም እንዲ ተቀባባ ማሳት አይኝና ሄዳ ምን ትላለች እኮ እሷማ መቼ የተቀመጣለች ግን አልተሸጠ የባ ጭራሽ ሀዘን ላይ እንዳልነበራችሁ መሰላት ማለት ነው። አሁና አብረን ነው የምናድረው። አብረን ነው እንግዲህ ከክፍለ ሀገር መታ ነው በኋላ አንቺ እሷማ መቼ እንትን ለባሉ አዘነች ነገር ብላ አባባሽ ለሰዎች። እኔ ደግሞ እንግዲህ ዲኑን የሚያደርገውን አድርጌያለሁ። ከዛ ውጪ ምንም እንግዲህ በሰው መሄድ የለብኝም አልኩና እንትን አልኳት ነገርኳቸው ለሰዎቹ። አጋጣሚ ለእኔ ነግረው እንዲ ብለናለች ብለው ነግረው ነው እንዳ ደግሞ ሌላ አሁንም ቢያ ባህል በእኛም እኛም ላይ ያለ ነገር ቢኖር አሁን ያ አመት ሙሉ ሰርግም ብትጠሪ የደስታ ቦታ ብትጠሪ አሁንም ድረስ በባህሉ እንዳለ ነው። ያ ነገር እንግዲህ ያው ማንም ደፍሮ አያረጉም። ብታረግኝም ሌላው ሰው አሉ ባልታ ያመጣልኛል እያለን ያን አመት ማለት አሁን ለቅሶ ሆነ ደስታ ቦታ አለመገኘት አለ። ለቅሶ ላይ ለአመት ለቅሶ ቤትም ሰርግ ቤትም አይኬድም ማለት ነው። የደስታ ቦታ ሁሉዎችን አታረግም። ግን ለመንትኑ ይሄን ዲነኑ አያዝም። ግን እንደ ባህል ሆኖ ሰው ይጠቋቋምብሻል፣ አሉባልታ ማምጣት ይሆናል። እና እንደ ልምድ አርገው ሁሉም ሰው አመት ሰዋልሞና የትም ቦታ አይኬድም። ስብሓናላህ በጣም የሚገርም ነገር ነው። በጣም እናመሰግናለን። ያው ኢንሻአላህ ተመልካቾችም ጥሩ ነገር ያገኙበት ይመስለኛል። ሁሉም ቢሆን ይሄንን ትምህርት ወስዶ ያልሆኑትን ነገሮች ከዲን ውጭ የሆኑትን ነገሮች ሁሉም ተማምሮ ያንን ማስወገድ አለበት። ስለዚህ እኔም ስለጠራችሁኝ በጣም አመሰግናለሁ። አሱና ዲቲን ምስጋና አቅርብልኝ። እሺ ኸይር። እሺ እሺ። አሰላሙ አለይኩም። እሺ አለይኩም። አው ሱብሃንአላህ ማለት ይሄ አመለካከቶች ማለት ነው። በአገራችን ብቻ ሳይሆን ያሉት አሁን እናታችን እንደጠቀሱልን ያው
ሰው ቤትሽ ሲመጣ የሚታዘበው ነገሮች ይኖራሉ። ግን ነገርየው በዲን ያለ ነገር አይደለም። እንኳን ምን እንትን ቤትሽን ራሱ ለአመት ነው ለምን ቀለም መቀባት አትችም? ለምን ቀለም ከቀባሽ በደንብ አላዘነችም ይባላል። እና ብዙ ነገሮች አሉ። አሁን አገራችን ብቻ አይደለም። አሁን ወደ ናይጄሪያ እንኳን ብትሄጂ ባሏ የሞተባትን መጀመሪያ ከምንም የሚያስጀምሯት ሰውነቱ የታጠበበትን ሬሳውን የታጠበበትን ውሃ ያስጠጧታል። ከዛ ኋላ ጸጉሯን ትላጫለች። ከዛ ኋላ ደግሞ ለአንድ ወር ከአንድ ሳምንት ነው ያለ ብርድ ልብስ በቃ ቅዝቃዜ ላይ ነው የምትተኛው። ያው መሞቱ እኮ የእሷ ጥፋት አይደለም፣ ግን በቃ ይሄን ስቃዩን በጣም ያበረቱባታል እሷ ላይ ማለት ነው። መለየቱም እኮ ለአንቺ ከባድ ነው፣ ግን ይሄን ያክል አያስፈልግም። ከዛ በኋላ በቃ ልብስ ራሱ በቃ አንድ አይነት ልብስ ነው መልበስ ያለባት። ለብዙ ጊዜ ደጋግማ ነው የምትለብሰው። ምግብ ራሱ ስትበላ በቀኝ እጇ አትበላ፣ ባልታጠበ ግራ እጇ ነው የምትበላው። በጣም መጥፎ ነው። እና ስትቀመጥ ራሱ ለረዥም ሰዓት መንቀሳቀስ አችልም። በቃ በተቀመጠችበት ቦታ በጣም ያማል። ሳትንቀሳቀሽ አንድ ቦታ ላይ መቀመጥ፣ እንደዚህ የመሳሰሉ እንትኖች አሉ። ግን ሸሪዓችን ምንድን ያስቀምጠው ቅድም እንዳልነው ሽቶ ምንድን ነው ይሄ ለዚና የተባለ ለዝነጣ የተባለ ልብስ አለመልበስ፣ እንዲሁም ምንድን ነው ያገታት ከቤት መውጣት የሚለውን ነገር አታደርግ። እና አሁን ነፈቃውስ ማን ነው የሚችላት ከተባለ አሁን ባሏ ሲሞት ሚራስ ይደርሳታል፣ ውርስ ይደርሳታል። በደረሳት ውርስ ራሷ ላይ ነፈቃ ታደርጋለች ማለት ነው። ግን ለምሳሌ አሁን ግዴታ ወጥታ መስራት ካለባት ወይ ሚራስ አልተወም ምን የምትተዳደርበት ነገር ከሌለ ምትሞት ከሆነ የሚያግዛት ሰው ከሌለ ያ ወጥታ ትሰራለች። እንዲሁም ምን ይፈቀድላታል ማታ ማታ የሆነ ብቸኛነት የሚሰማት ከሆነ በጣም ጭንቅ የሚልሽ ነገር አለ አይደለ? እሱ ስሜት ካለ ጎረቤቷ ጋር ሄዳ ትንሽ አውርታ ተጫውታ መመለስ ትችላለች። ጎረቤት ስንል መኪና አስነስታ ሌላ ሰፈር መሄድ ሳይሆን አጠጋ በጠጋ ጎረቤት ሄዳ ማውራት ትችላለች ማለት ነው። ለምን መውጣት ትችላለች ከተባለ እሷ እንጂ ሌላ ሰው መፈጸም የማይችል ጉዳዮች፣ ለምሳሌ አሁን አንዳንድ ቦታ ሄዶ መንግስት መስሪያ ቤት ፊርማ ለመፈረም የሆነ የሚበላሽ ነገር ካለ ግዴታ እሷ እንጂ ሌላ ሰው መፈጸም የማይችለው ማይሆን ነገር የሚበላሽ ነገር ካለ ሀጃ ካላት ይሄኛውን ነገር ማድረግ ትችላለች። ዲናችን ላይ የተቀመጡት እነዚህ ነገሮች ናቸው። ሌላም ምን ሰማሁኝ አንዳንድ ባህሎች ላይ አሁን እንዴት ነው ሰውነቷ ምንም ነገር አትቀባማ ክልክል ነው ብላ ስለምታስብ ማለት ነው። ምንም ነገር አትቀባ፣ ምንም ነገር አታደርግም እና አራት ወር ከአስር ቀን በዚህ ሀል ስታሳልፍ ሰውነቷ ራሱ ድርቅርቅርቅ ነው የሚለዋል። እና ምን ያደረጋሉ ሁሉም እሷ የሚያውቃት ቅቤ ይይዝና ይመጣል። ከዛ በኋላ ቅቤ መያዙ ችግር የለውም፣ ሰውነቷ ቅቤ መቀባቱም ችግር የለውም። አራት ወር ከአስር ቀን ካለቀ በኋላ ግን እዚህ ጋር ስህተቱ ምንድን ነው? እነሱ ነው የሚቀቧት ልብሷን አውልቃ ማለት ነው። እና አዎ ማየት የሌለባቸውን ቦታ እያዩ ነው፣ እፍረተ ገላዋን እያዩ ነው። እነሱ ፊት ያው ጸጉሯ፣ እግሯ ምናምን ልትከፍ ትችላለች። ሙሉ በሙሉ እነሱ ፊት ሴት ናቸው ተብሎ ምንድን ነው መክፈት አትችልም። እና ማየት የሌለባቸው ቦታ፣ መንካት የሌለባቸው ቦታ እነሱ ነው የሚቀቧት። እና እንደዚህ እንደዚህ አይነት ያሉ ባህሎች ያው መቅረት ያለባቸው ነገር ናቸው ለማለት ነው። ያው እንዳልሽው እንግዲህ ማወቅ አለብን አዳችንን እና ሸሪያችን እንዴት እንደሆነ ማወቅ አለብን ማለት ነው። እና አንድ ሴት ያለማወቅ የሚሆን እንደዚሁም በሸልተኝነት አይዳ ላይ ያልቆየች ያኔ ለአይዳ ያልተቀመጠች ሴት ምን ማድረግ አለባት? አዎ ይሄ በጣም ጥሩ ጥያቄ ነው። አንዳንድ ሰዎች ኢዳ ባላቸው ሲሞትባቸው ወይንም ሲፈቱ ይህን ያክል ለዲን ደንታ ሳያደርጉለት ያው ጊዜ ካለፈ በኋላ ግን ቁጭት ውስጥ የሚገቡ አሉ። ዲኑን በደንብ ሲያውቁት እና ምን ላደርግ የሚለውን ነገር ብዙ ሊጠይቁ ይችላሉ። ኢዳ እንደ ሶላትና እንደ ጾም ቀዳ የሚከፈል ነገር አይደለም። አንዴ ጊዜው ካለፈ አለፈ ነው። ስለዚህ እነዚህም ነው የሚያደርጉት፣ ተዋ ብቻ ነው የሚያደርጉት ቀዳ ስለሌለው ማለት ነው። እንዲሁም ባሏ መሞቷ ማለት ነው ኢዳው ጊዜ ካለቀ በኋላ ከሰማች እችኛውም ያው በቃ ምንም የምታደርገው ነገር የለም። ለምሳሌ አሁን ባሏ ዘመቻ ሄደዋል ወይንም ውጭ ሀገር ነው የሚኖረው አንድ ላይ አይደለም የሚኖሩት እና ከአመት በኋላ ባልሽ እኮ ሞቷል፣ መቼ ነው ሞቶ ከአመት በፊት ተብሎ ቢነገራት ለምሳሌ ያው ሰው ሁኔታው ይለያያል አይደለም የሚኖሩበት እንትን እና ባሏ መሞቱ ኢዳው ጊዜ ካለፈ በኋላ የሰማችም ከሆነ እቺ ምንም ያው ፈልጋ አይደለም ጊዜው ያለፋት። ስለዚህ እስቲግፋር የምታደርገው ነገር የለም፣ ተውባ የምታደርገው ነገር የለም። ያው ጊዜው አለፈ አለፈ ነው ማለት ነው። አሁን የሰማሁት አሁን ኢዳ መቁጠር አለብኝ ብላ የምትጀምረው ነገር የለም። በቃ ልክ ከሞተ
አራት ወር ከአስር ቀን ካለፈ خلاص በቃ እንዴ ያለፈ አለፈ ማለት ነው። በችልተኝነት ከሆነ ግን ያው ተውባ ታረጋለች ግዴታውን። አዎ የፍቺም እንደሱ ነው። አሁን በአንዳንዴ ባሏ ማለት ነው ሌላ ቦታ ይሁንና ለሰዎች ይነግራቸው እኔ ሚስቴን ፈትቻታለሁ ለሱ አልተነገራት ግን ልበልሽ ነው ከአራት ወር ከስድስት ወር በኋላ እኔ እኮ ይሄን ቀን ላይ ፈትቼሽ ነበር ቢላት በቃ አለቀ ለምን ጊዜው አልፈዋል ማለት ነው። እና እዚህ ላይ አሁን ምን እንድጠቅሽልኝ ፈልጋለሁ አንድ ሴት ፈቷታል ከፈታት በኋላ ባሏ እዳ እየቆጠረች ይያለ ሞተባት ባሏ ያኔ የፈታት ማለት ነው። እና ምን ማድረግ አለባት እቺ ሴት? አው ጥሩ ጥያቄ ነው። አሁን ፍቺው ምን አይነት ፍቺ ነው የሚለውን ነገር እና ያለን መመለስ የሚችልበት ፍቺ ነው ወይስ በቃ በሶስት ነው ተፈታችሁ? መመለስ የምችልበት ፍቺ ከሆነ አንዳንድ ህግሞ እንደምን ነው ብለናል እንደ ሚስት ናት አይደለ? ለምን መመለስ ስለሚችል ማለት ነው። እና ባሏ ከሞተባት በቃ እንደ ሚስቱ ምን ትቆጥራለች ማለት ነው? እዳ መቁጠር ይሄ አራት ወር ከአስር ቀን ያለው ያኛው የፍቺውን ሳይሆን የሞቱን መቁጠር ትጀምራለች ማለት ነው። ከዚህ ወደዚህ ትመጣለች ማለት ነው። ያው እንግዲህ እንደሚታወቀው አንድ ባል ሚስቱን ትቶ ሲሄድ ልጆች ሊኖሩ ይችላሉና ልጆችንም ትቶ ሊሄድ ይችላል። እና ያው ከጊዜያት በኋላ ባል ሊሞት ይችላል አባታቸው እነዚህ ልጆችና እናት እንዴት ነው ይሄንን መርዶ ልትነግራቸው የምትችለው? አዎ ይሄ በጣም በጣም ለሁላችንም የሚያስፈልግ ነገር ነው። እንዴት እንነግራቸዋለን የሚለውን ነገር ሁላችንም ማወቅ ያለብን ነገር ነው። መጀመሪያ ላይ ሁላችንም ልጅ ስናሳድግ ልጆቻችንን እንደ እድሜያቸው ማለት ነው ሞት ምንድን ነው ቀብር ምንድን ነው የሚለውን ነገር ልናስተምራቸው ይገባል መጀመሪያ ላይ ማለት ነው። ምንም ስለ ልጇ ሞት አታስተምረው ቀብር እንዳለ አኺራ እንዳለ አታስተምረውም። ከዛ በኋላ ባል ብቻ አይደለም ከቤተሰብ ውስጥ አያትም ሊሆን ይችላል ሴት አያት ወንድም እህት ሊሆን ይችላል ሰው ሲሞት እንዴት እንደሚነግሩት ግራ ይገባቸዋል። ለምን ስለዛ ነገር አውቆም አያቅምም ሰምቶም አይቶም አያቅም። ለዚህ መጀመሪያ ላይ ልጅ ስናሳድግ ሞት ምንድነው የሚለውን ነገር መናገር አለብን። እንዴት ነው መናገረው ሲባል እድሜያቸው ይወስነዋል ማለትም ከ8 አመት በታችና ከ8 አመት በላይ ለምን አመለካከታቸው አስተሳሰባቸው ስለሚለያይ ማለት ነው። አሁን 8 እና ወይ 7 እንበለው ከ7 በታች ያሉት ይሄ የማገናዘብ ችሎታቸው ዝቅተኛ ነው። አይለዩም። አው እነዚህን እንዴት ነው መናገራቸው? አንደኛ እንዴት ነው መናስረዳቸው? ሰው ልጅ ህይወቱ ብዙ መራሂሎች አሉት። መጀመሪያ በእናታችን ሆድ ውስጥ በህይወት ነበር ይሄ አንድ ስቴጅ ነው። ከዛ በኋላ ከእናታችን ሆድ ስንወጣ ደግሞ ወደዚህ ዓለም መጣን ይሄም አንድ ስቴጅ ነው። ከዛ በኋላ የዚህ ህይወታችን ሲያልቅ ደግሞ ወደ ሌላ ህይወት እንሸጋገራለን እሱ ምንድነው ከሞት ነው በኋላ። እና ወደ ሌላ ህይወት መሸጋገር ምን ይባላል? ሞት ይባላልና ይሄ ህይወታችን ቀብር ውስጥ ነው መሬት ይቆፈርና እዛ ውስጥ እንገባለን ከዛ በኋላ ሞት ይባላልና ይሄ ህይወታችን ከዛ በኋላ ደግሞ ሌላ አሁንም ህይወት እንሸጋገራለን ወደ አኺራ ብለን እንነግራቸዋለን። እና ለልጆች አሁን ህፃናት ሲሆኑ ጥሩን ነገር ነው የምንነግራቸው በብዛት ይሄም ያስፈራራውን ነገር አንነግራቸው ስልሽ በብዛት ለምን ስለሚደነግጡ ማለት እንዲሁም ብቻ ሳይሆን ሞትን እንደሚያስፈራ ነገር ሳይሆን የምንነግራቸው ሁላችንም ኖርማል ነገር እንደሆነ ሁላችንም እንደምንሞት በቃ ማንኛው ሰው ተወልዶ እንደሚሞት ማለት ነው እንነግራቸዋለን እንጂ አስፈርተን አይደለም። አንድ ሰው ቀብሩ ሲገባው ሲቀጣል ምናምን ብለን ይሄ ትንሽ ነው ነካም እናረግላቸው እንጂ በሰፊው አንነግራቸው። ሌላ ደግሞ የበለጠ እንትኑ እንዲረዳ ቤት ውስጥ አሁን የሆነ እንስሳ ነገር ቢኖር ጥሩ ነው። ለምን አሁን ለምሳሌ ቤት ውስጥ ድመት ካለ ወይንም አሁን የምናሳድጋቸው እንደዚህ ወፍ አይነቶች ካሉ እንደዚህ አይነት ነገር ካሉ አሁን የሆነ ጊዜ ላይ መሞታቸው አይቀርም። ከዛ ኋላ አሁን አየህ በቃ ልቡም አይሰራም ልቡም ቆመ ሞተ ማለት ነው አሁን ስለሞተ እናረጋዋለን እንቀብረዋለን ብለን ይሄን ነገሮች አሁን ሰው እስከሚሞት ድረስ መጠበቅ የለብን። አንቺ ልጅ ስታሳድጊ ራሱ ስለሞት ግንዛቤ ማስጨበጥ አለብሽ። በዛ ትምርት ይወስዳል በዛት ሞት ምን እንደሆነ የሞተ ነገር ምን እንደሚደረግ የሚለውን ነገር ይወስዳል ማለት ነው። ግን ትልቅ ስህተቱም እንደሆነ ታውቂያለሽ ልጅ ሲጠይቀን ማለት ነው ሁሌ ምን መልሰው ኡነቱን መናገር አለብን መዋሸት የለብንም። ሁለተኛ አቅልለን እንደ እድሜው ማለት ነው አቅልለን ነው መናገር ያለብን። አዎ በቃ በትንሹ አሁን ህፃን ከሆነ በቃ ቀደም እንዳልነው እናታችን ሆድ ውስጥ ነበር አሁን አደግን ከዛ በኋላ ደግሞ ወደ መሬት እንመለሳለን ይሄ ሌላ ህይወት ነው። ከዛ በኋላ አሁንም እንነሳለን ከቀብራችን
ብለን እንነግራቸው አቅለላል ማለት ነው። ከዛ በኋላ ደግሞ አንተ ህፃን ስለሆንክ አይገባህም ስታድግ ይገባሃል ምን ማለትም የለብንም በቃ እሱ በሚገባው ያክል መናገር ለምን መልስ ስካልሰጠነው ድረስ ሌላ ሰው ይጠይቃል አንቺ ባሰጪው መልሱን ሌላ ሰው ስለሚጠይቅ ማለት ነው። አው እና ሌላ ስናገር ደግሞ ነገርየው በጣም አስፍተን አካብደን መናገር የለብንም። አሁን እዚህ መዋሸት የለብንም ያልኩሽ ቦታ ላይ አንዷ እድሜዋ ወደ 22 ነው ወደ 25 አካባቢነት ባሏ ማለት ነው ከሷ ጋር የሆነ መዝናናት ይፈልጋል በአውሮፕላን ሌላ ሀገር ምናምን ይሄዱ ማለት ነው። እሷ ግን እሽያትል ለምንድን ነው ይሄ ጉዞ የሚባል ነገር ትፈራለች። ከዛ ለምንድን ነው ተብሎ ሲታይ ለካ ልጅቷ ጉዞ የምትፈራው ምንድን ነው ድሮ ህፃን እያለች አያቷ ሞተው ማለት ነው አያቴ የት ሄዱ ብለ ሁሌ ስትጠይቅ ጉዞ ሄደው ነው ይላታል። ሞቷል አላት ህፃን እያለች አየሽ መዋሸት ምን ያክል ይሄኛና እስከዛሬ ድረስ በቃ ጉዞ የሚለው ነገር ከመሞት ጋር ነው የምታገናኘው። ለምን አያቷ ተመልሶ አልመጣም እኔም ጉዞ ከሄድኩኝ ተመልሼ አልመጣም የሚለው ነገር ስላለባት በቃ ካደገች በኋላ ራሱ እንትን አላለች መወገዳቸው አይችልም። አዎ አዎ እና ባንዋሻቸው ጥሩ ነው በቃ እነሱ በሚያቁት መናገር በጥሩ ነገር ነው ሲጀመር ብና ማሙኘትም የለብን በጥሩ ነገር ነው ሌሎችንም ያኔ ይሄን ሰጣለ ይሄን አድርግላለሁ ሳይሆን የሐቂቃውን እነሱ በሚረዱት መልኩ እንድናስረዳቸው ይገባል ማለት ነው። አዎ ሌላ ደግሞ ነገርየው ከተረዱ በኋላ ማልቀሳቸው አይቀር ለምን ናፍቆት ራሱ ያስለቅሳቸዋል አይደል ስራ እንኳን ስትጂጎ ያለቅሳሉ አይደል እና ለረጅም ጊዜ ሳይውሽ ያለቅሳሉና ሲያለቅሱ መከልከል የለብን ለምን ይሄ ኖርማል የሆነ ነገር ነው ለምን በቃ ነገሩ ገብቷቸዋል ማለት ነው ነገርየውና ሲያለቅሱ መከልከል የሌለብን ነገር ነው ማለት ነው። ያው ራሳቸውን በማይጎዱበት ግን አታልቅስ ብለን መከልከል የለብን አው እና ከማይሆን ነገር ጋር ማመሳሰል የለብንም። ለምሳሌ አሁን አባቴ የት ሄደ ተኝቷል ሌላ ቦታ ተኝቷል ሁሌ ተኝቷል ምን ይቆ ሆነ እሱ ራሱ ከተኛው እንዳልነሳ ነው እንዲያልመጣም የሚለው ነገር እንዳይመጣበት ከፈለሽ ምን ትያለሽ ተኝቷል ግን እሱ ለረጅም ጊዜ ነው የተኛው ቀብሩስ ተኝቷል ለረጅም ጊዜ ነው የተኛው ከረጅም ጊዜ በኋላ የሚነሳው እኛ ግን አሁን እዚህ ስላለን ላጭር ጊዜ እየተኛን እንነሳለን ይሆነ ማመሳሰል ትያለሽ ግን ሙሉ በሙሉ በቃ ጉዞ ሄዷል ተኝቷል ሀጅ ሄዷል እንደዛ አይነት ነገር አንልም ለምን ቀደም እንደነከርኩሽ ተጽኖ ስለሚያሳድርባቸው ማለት ነው። ስብሃንአላህ እንግዲህ ብዙ ትምህርት ነው የሰጣሽን በዚህም ትምህርት ደግሞ ለነጠቀምበት ይግደልናል ማለት ነው። ውድና የተከበራችሁ የፕሮግራማችን ተከታታዮች ሰለ አይዳና እሱን ተከትሎ የሚመጡትን በሰፊው ተዋይተናል። ከዚህ ከትምህርቱ ደግሞ ብዙ ትምህርት እንደምትወስዱ ተስፋ እናደርጋለን። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።